ሰላም እንዴት ዋላችሁ እንዴት አመሻችሁ ውድ የማኅበራዊ ዲጂታል ተመልካቾቻችን የሐሙስ ነሐሴ 13 2013 ለተሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በኢትዮጵያ የሚገኙት የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ በዛሬው ለታ አንድ ከፍተኛ የኢትዮጵያ መንግስት ባለስልጣን ጋር ተወያይተዋል። ዝርዝራለን። የመንግስታቱ ድርጅት በትግራይ የገንዘብ ጥረት የነዳጅና የቴሌኮም አገልግሎት አለመኖር የሰብአዊ እርዳታ ማስተጓጎሉን እየገለጸም ይገኛል። ታጣቂዎች በኦሮሚያ ክልል በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠሩን ይላሉ ይገኛሉ። ሆኖም የአካባቢው ባለስልጣናት መረጃውን ሐሰት ነው ብለዋል። ምን እንደተፈጠረ ተሰማላችሁ። የባልደራስ አመራሮችን ችሎት የሚመሩ ዳኞችን በተመለከተ የተለያዩ መረጃዎችን አሰራጭቷል የተባለው ግለሰብ በቁጥጥር ስር ውሏል። ኢትዮ ቴሌኮም ለደንበኞች የአዲስ ዓመት የምስራች አለኝ ብሏል። ከዓለም አቀፍ ስደተኛ የአፍጋኒስታን ፕሬዝዳንት ሚሊዮን ዶላሮችን አሽሽተዋል መባሉ ሐሰት ነው ይላሉ ይገኛሉ። ሌሎች ዜናዎችን ጀምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ወይዘሮ ሙፈሪሃት ካሚል ከአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። የሰላም ሚኒስትሯ ወይዘሮ ሙፈሪሃት ካሚል ከአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ጋር መነጋገራቸውን አስታውቀዋል። ሚኒስትሯ በይፋዊ ፌስቡክ ገጻቸው ላይ እንዳሰፈሩት ከጄፍሪ ፌልትማን ጋር በነበራቸው ቆይታ የሰብአዊ ድጋፍ በአፋጣኝና በተቀናጀ መልኩ ለማዳረስ እየተከናወኑ ያሉና በቀጣይ የታቀዱ ተግባራት ላይ ገለጻ አድርገናል ብለዋል። አክለውም በወቅታዊ ሁኔታዎች ላይ የኢትዮጵያን ሐሳብና አቋምም ማስረድተናል ማለታቸው ተመላክቷል። በኢትዮጵያ በጉብኝት ላይ የሚገኙት የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከዚህ ቀደም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መነጋገራቸው ይታወቃል። በትግራይ የገንዘብ ጥረት የነዳጅና የቴሌኮም አገልግሎት አለመኖር የሰብአዊ እርዳታ ማስተጓጎሉን የመንግስታቱ ድርጅት ገለጸ። በትግራይ ክልል በባንኮች ዝግ መሆን ምክንያት የተፈጠረው የገንዘብ ጥረት የነዳጅና የቴሌኮም አገልግሎት አለመኖር የሰብአዊ እርዳታ ማስተጓጎሉን የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ ገልጿል። ቢሮ ባወጣው ወቅታዊውን የክልሉን ሁኔታ የተመለከተ ሪፖርት ከጠቀሳቸው አገልግሎቶች በተጨማሪ የአይሲቲ ቁሳቁሶችን ማስገባት አሁንም ክልክል መደረጉን አሳውቋል። በክልሉ ያለው ሁኔታ ተለዋጭ መሆኑን ያመለከተው ማስተባበሪያ ቢሮ ብቸኛ ነው ባለው የአፋር መተላለፊያ እስከ እሁድ ሐምሌ 9 2013 ድረስ በአንድ ወር ውስጥ 318 እርዳታ የጫኑ መኪኖች ወደ ትግራይ ዘልቀዋል ብለዋል። የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ ቢሮ በክልሉ አሁን ካለው በተሻለ ሁኔታ እርዳታ ለማድረስ የኤሌክትሪክና የቴሌኮም አገልግሎትን ከመመለስ እንዲሁም የገንዘብና ነዳጅ እጥረትን ከመቅረፍ ባለፈ ተጨማሪ የሰው ኃይል እንደሚያስፈልግም ገልጿል። ታጣቂዎች በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠሩን ማለታቸው ተሰማ። ራሱን የኦሮሞ ነጻነት ጦር ይያለ የሚጠራውና መንግስት ሸኔ በማለት በቅርቡ አሸባሪ ሲል የፈረጀው ቡድን በጉጂ ዞን የሚገኙ ቀበሌዎችን ተቆጣጠሩ ቢልም የዞኑ አስተዳዳሪ ግን ሐሰት ነው ማለታቸውን የቢቢሲ ዘገባ ያመለክታል። ካለፈው ሳምንት መጨረሻ ጀምሮ በጉጂ ዞን በሚገኙት ጉሜል ዳሎና ሊበን ተብሎ በሚጠሩ ወረዳዎች ውስጥ በሚገኙ የተለያዩ ቀበሌዎች ቡድኑ ከህዝብ ጋር ውይይት ያካሄደ እንደሚገኝ ከቀበሌዎቹ ሸሽተው የወጡ የመንግስት ሰራተኞች እንደነገሩትም የዜና ተቋሙ አስነብቧል። የጉጂ ዞን አስተዳዳሪ አቶ ታደሰ ውጎ ግን የቡድኑ ታጣቂዎች በአንዳንድ ቦታዎች ህዝቡን እያስገደዱ ለስብሰባ እያስወጡ ነው ሲሉ ይናገራሉ። አቶ ታደለ ቡድኑ ከሚለው በተቃራኒ እርሳቸው በሚያስተዳድሩበት ዞን ውስጥ በታጣቂ ቡድኑ ቁጥጥር ስር የገባ ቀበሌ አለመኖሩን ተናግረዋል። ለጥቂት ደቂቃዎች በተገኙባቸው ቦታዎች ፎቶና ቪዲዮ በመቅረጽ አካባቢውን እንደተቆጣጠሩ ለማስመሰል ማህበራዊ ሚዲያ ላይ ያወጣሉ ሲሉም አስረድተዋል። ጉሜል ዳሎ ወረዳ ውስጥ በምትገኘው ቡልቡላ ቀበሌ ይሰሩ ነበሩ የተባሉ ሁለት የጤና ባለሙያዎች ባለፈው ሐሙስ የመንግስት ኃይሎች በአካባቢው መውጣታቸውን ተከትሎ ታጣቂዎች ቦታውን መያዛቸውን መናገራቸውን በዘገባው ተመላክተዋል። የጤና ባለሙያዎቹ ጨምረውም ታጣቂዎቹ ሐሙስ ዕለት ቀበሌውን ከተቆጣጠሩ በኋላ አርብ ዕለት ስብሰባ ብለው የአካባቢውን ነዋሪ መሰብሰባቸውንም አስረድተዋል። በጉሜል ዳሎ የሚገኙት መልካ ጉዳ፣ ቡልቡልና ቦብ የተባሉ ቀበሌዎች እንዲሁም በሊበን ወረዳ ዱንጎ ቀበሌ በታጣቂዎች ቁጥጥር ስር እንደሚገኙና ታጣቂዎቹ የቀበሌዎቹን ነዋሪዎች ሰብስበው እንደነበር አንድ የጉ
ሜልዳል ወረደ ቀድሞ አመራር እንደነገሩት ቢቢሲ አመልክቷል። በትዊተር በተረጋገጠናው ኦዳተርቢ በሚል ስም በተከፈተ ራሱን የኦሮሞ ነጻነት ጦር በሚለው ቡድን ቃል አቀባይ ገጽ ላይ መንግስት ሸኔ የሚለው ቡድን ጉሜልዳል ወረዳ ውስጥ ነው በተባለ ስፍራ ነዋሪዎችን ሰብስቦ የሚያሳይ ተንቀሳቃሽ ምስል ተለጥፏል። ቢቢሲ ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ በጉጂ ዞን ጉሜልዳል ወረዳ ቡልቡል ቀበሌ የጤና ባለሙያ የሆኑ ሰው ተናገሩት እንዳለው የመንግስት ጸጥታ አካላት ከስፍራው መውጣታቸውን ተከትሎ ታጣቂዎቹ ባለፈው አሙስ ቀበሌዋን መቆጣጠራቸውን ያስረዳሉ። ባለፈው ሳምንት መጀመሪያ ላይ ከሚኖሩበት ቀበሌ 20 ኪሎ ሜትር ርቆ በሚገኝ ቦታ ውጊያ ሲካሄድ እንደነበረና ቁስለኞች ለሕክምና ወደሚሰሩበት የጤና ተቋም መጥተው መታከማቸውን ይናገራሉ። ታጣቂዎቹ ሐሙስ ዕለት ቀበሌዋን ከያዙ በኋላ አርብ ዕለት ስብሰባ ሲጠሩ በቀበሌው እንደነበሩ የጤና ባለሙያው ተናግረዋል። ቡልቡላ ቀበሌ ከዓመታት በፊት በተደረገ ቆጠራ ወደ 6000 ገደማ ነዋሪዎች እንዳላት የተመላከተ ሲሆን የጤና ባለሙያው ግን የነዋሪው ብዛት ከ8000 እስከ 10000 እንደሚገመት ይናገራሉ። የጉጂ ዞን አስተዳዳሪ አቶ ታደለው ኡዶ እርሳቸው ሸኔ ብለው የሚጠሩት ቡድን በጉጂ ዞን ውስጥ እንደሚንቀሳቀስ ቢያረጋግጡም ቡድኑ በቁጥጥሩ ስር የሚያስተዳድረው ቀበሌ አለመኖሩ ይናገራሉ። እኛ በቁጥጥር ስር ውሏል የሚባል ቀበሌ አናውቅም። ይህ ቡድን የሚያስተዳድረው ቀበሌ ስለመኖሩም አናውቅም። የለንም ማለታቸውን የተመላከተው ታጣቂ ቡድኑ በተለያዩ ቀበሌዎች ነዋሪዎችን አነጋግሯል መባሉን በተመለከተም ህዝቡ የታጠቁትን መሳሪያ ፈርቶ ካልሆነ በቀር እነሱ የሚሉትን ይቀበላል ማለት አይደለም ይላሉ። ህዝቡ ተዋሻላችሁ እያለ እያባረራቸው ነው፣ ስብሰባው ለውጥ አያመጣም ብለዋል። ታጣቂዎቹ ወደ አንድ አካባቢ ዘልቀው በመግባት ወይም የመንግስት የጸጥታ ኃይል በሌለበት መንገድ ላይ ፎቶ በመነሳት በማህበራዊ ሚዲያ ላይ እንደተቆጣጠሩ አድርገው ይለጥፋሉ እንጂ በአንድ ስፍራ አይቆዩም በማለት የዞኑ አስተዳዳሪ ተናግረዋል። ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ቡድን በተለያዩ ጊዜያት በሰላማዊ ሰዎች ላይ በተፈጸሙ ግድያዎችና ጥቃቶች ሲከሰስ የቆየ ሲሆን ከጥቂት ወራት በፊት የኢትዮጵያ ህዝብ ተወካዮች ምክር ቤት ሽብርተኛ ድርጅት ብሎ እንደሰየመው ይታወሳል። የባልደራስ አመራሮችን ችሎት የሚመሩ ዳኞች በተመለከተ የተለያዩ መረጃዎችን አሰራጭቷል የተባለው ግለሰብ በቁጥጥር ስር ዋለ። የባልደራስ እውነተኛ ዲሞክራሲ አመራሮችን ችሎት የሚመሩ ዳኞችን በተመለከተ የተለያዩ መረጃዎችን በማህበራዊ ሚዲያዎች አሰራጭቷል የተባለው ጌጥዬ ያለው በቁጥጥር ስር መዋሉ ተነግሯል። ባልደራስ የተሰኘ የፓርቲውን ልሳን አዘጋጅ ነበር የተባለው ጌጥዬ ያለው በፖሊስ ቁጥጥር ስር መዋሉን ጠበቃ አቶ ሰለሞን ገዛሃኝ ነግረውኛል ብሎ አሻም ቲቪ ዘግቧል። አቶ ጌጥዬ ችሎት የሚመሩ ዳኞችን አስመልክቶ የተለያዩ መረጃዎችን በማህበራዊ ትስስር ገጹ ጽፎ በወንጀለኛ መቅጫ ሕግ አንቀጽ 439 መሰረት ችሎት በመዳፈር ጥፋተኛ ስለመባሉ የተናገሩት ጠበቃው ነገ ነሐሴ 14 2013 ውሳኔ ይሰጠዋል ተብሎ እንደሚጠበቅም ገልጸዋል። ችሎት በመዳፈር ጥፋተኛ የተባለው ጌጥዬ ያለው ነሐሴ 4 2013 በባልደራስ ለእውነተኛ ዲሞክራሲ ድረገጽ ላይ ዋልጌ ዳኞች የሚል ጽሑፍ አስነብቦ ነበር። ኢትዮ ቴሌኮም በድምጽና ጥቅል አገልግሎቶቹ ላይ የታሪፍ ቅናሽ አደረገ። ኢትዮ ቴሌኮም ከነገ ጀምሮ በአጠቃላይ ጥቅል አገልግሎት ላይ የ20% ቅናሽ ማድረጉን አስታውቋል። ጥቅል ሳይገዙ የድምጽ አገልግሎት ለሚጠቀሙ ደንበኞችም ከ20-30% የታሪፍ ቅናሽ ማድረጉን ገልጿል። በኢትዮጵያ ብቸኛው የቴሌኮም አገልግሎት ሰጪ የሆነው ኢትዮ ቴሌኮም ማሻሻያዎች ማድረጉን የገለጸው የ2014 የበጀት ዓመት እቅዱን አስመልክቶ ዛሬ ሐሙስ በአዲስ አበባ ሀያት ሪጀንሲ ሆቴል በሰጠው ጋዜጣዊ መግለጫ ወቅት ነው። ኢትዮ ቴሌኮም ከጥቅል አገልግሎት ጋር የተያዙ የተለያዩ ማሻሻያዎች ማድረጉን የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ በመግለጫቸው ላይ አስታውቀዋል። ተቋሙ ከነገ አርብ ጀምሮ ተግባራዊ ይሆናል ካለው የ20% የጥቅል አገልግሎት ቅናሽ ባሻገር ደንበኞች የገዙትን ጥቅል ማጋራት የሚችሉበትን አሰራር እንደሚጀምር ዋና ስራ አስፈጻሚዋ ገልጸዋል። ደንበኞች የገዙትን ጥቅል አገልግሎት ከድምፅ ወደ ኢንተርኔት ወይም ከመልእክት ወደ ድምፅ ወደ ፈለጉት ጥቅል መቀየር የሚችሉበት አማራጭንም ተቋሙ ተግባራዊ ማድረግ እንደሚጀምር ጠቁመዋል። እነዚህ አገልግሎቶች ተግባራዊ መሆን የሚጀምሩበትን ቀን ተቋሙ ወደፊት እንደሚያሳውቅም ዋና ስራ አስፈጻሚዋ ተናግረዋል። ደንበኞች የራሳቸውን ጥቅል መቅረጽ የሚችሉበት አሰራርን ግን ከነሐሴ 26 ጀምሮ ተግባራዊ ማድረግ እንደሚጀምር አብራርተዋል። ኢትዮ ቴሌኮም 175 የጥቅል አገልግሎት አይነቶች የነበሩት ሲሆን ከእነርሱ ውስጥ ደንበኞች በብዛት አይጠቀሙባቸውም የተባሉ የጥቅል አገልግሎቶች እንዲቋረጡ መደረጋቸው በዛሬው መግለጫ ላይ ተመላክተዋል። ተቋሙ ከጥቅል አገልግሎት ማሻሻያዎች በተጨማሪ ከ3 ደቂቃ በላይ የድምፅ አገልግሎት ለሚጠቀሙ ደንበኞችም የታሪፍ ቅናሽ ማድረጉን ዛሬ ይፋ አድርጓል። ከ3-10 ደቂቃ የድምፅ አገልግሎት ለሚጠቀሙ ደንበኞች ከመደበኛው ታሪፍ የ20% ቅናሽ መደረጉን ዋና ስራ አስፈጻሚዋ ፍሬህይወት ታምሩ በዛሬው መግለጫ ተናግረዋል። ከ10 ደቂቃ በላይ ለሚጠቀሙ ደንበኞች ደግሞ የ30% የታሪፍ ቅናሽ መደረጉንም አክለዋል።
በኢትዮጵያ በኮሮና ቫይረስ የሚሞቱ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የህብረተሰብ ጤና ኢንስቲትዩት አስታወቀ። በኢትዮጵያ በኮሮና ቫይረስ የሚሞቱና ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር በአስደንጋጭ ሁኔታ እየጨመረ መሆኑን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ተቋሙ በማህበራዊ ትስስር ገጹ ባወጣው መግለጫ በትላንትናው ዕለት ለ7676 የላብራቶሪ ምርመራ ተደርጎ 985 ሰዎች በኮቪድ-19 መያዛቸውን አስፍሯል። በዚህ ዕለትም በአንድ ቀን ብቻ 10 ሰዎች ህይወታቸውን አጥተዋል። 19 ግለሰቦች ወደ ጽኑ ህሙማን ክፍል የገቡ ሲሆን ይህም በአጠቃላይ በጽኑ ህሙማን ክፍል ያሉ ግለሰቦችን ቁጥር 448 ያደርሰዋል። ተቋሙ ከሳምንታት በፊት ሶስተኛው ዙር የኮቪድ-19 ወረርሽኝ የጀመረ መሆኑን የሚያሳዩ ምልክቶች እየታዩ እንደሆነ አስታውቆ ነበር። በተለያዩ የዓለም ሀገራት መረጃዎችና ጥናቶች እንደሚያሳዩት ሶስተኛው ዙር የኮቪድ-19 ወረርሽኝ መከሰቱ ታውቋል። ለዚህም እንደ ምክንያት የሚጠቀሰው የኮቪድ-19 ዴልታ ቫይረስ ሲሆን በኢትዮጵያ የኮቪድ-19 የዴልታ ቫይረስ መኖሩ ባይረጋገጥም የሶስተኛው ዙር ወረርሽኝ መከሰቱን የሚያሳዩ ምልክቶች መታየት መጀመራቸውም ተገልጿል። በኢትዮጵያ ሁለተኛ ዙር ካበቃ በኋላ በተወሰነ መልኩ በማህበረሰቡ መዘናጋቶች እንዲሁም የኮቪድ-19 መከላከያ መንገዶች በአግባቡ ባለመተግበራቸው ሶስተኛው ዙር ሊከሰት የሚችልበት ምልክቶች እየታዩ ነው የተባለው። ተቋሙ ኮቪድ-19 ወረርሽኝን ለመከላከል የወጡ መመሪያዎቹ እንዲከበሩና ማስክ ማድረግ፣ የእጅ ንጽህና በአግባቡ መጠበቅና ርቀትን በመጠበቅ በተጨማሪ የኮቪድ-19 ክትባት በመከተብ የኮቪድ-19 መከላከልና መቆጣጠር እንደሚቻልም አሳስበዋል። በኢትዮጵያ እስካሁን ድረስ 291,216 ግለሰቦች በቫይረሱ መያዛቸው የተረጋገጠ ሲሆን ከእነዚህ ውስጥ 266,080 ግለሰቦች ከኮቪድ-19 አገግመዋል። እንዲሁም 4,505 ግለሰቦች በኮቪድ-19 ምክንያት ሕይወታቸውን አጥተዋል። አጠቃላይ ክትባት የተከተቡ ሰዎች ቁጥርም 2,332,368 ነው። ስደተኛው የአፍጋኒስታን ፕሬዝዳንት $1,000,000 አሸሽተዋል መባሉ ሐሰት ነው አሉ። በቅርቡ ከሀገራቸው የሸሹት የአፍጋኒስታን ፕሬዝዳንት የነበሩት አሽረፍ ጋኒ $1,000,000 ከካቡል ይዘው ወጥተዋል የሚለው ወሬ መሰረተ ቢስና ሐሰተኛ ነው ሲሉ ተናገሩ። አሽረፍ ጋኒ ትላንት በቪዲዮ ከተጠለሉበት የተባበሩት አረብ ኤምሬትስ በሰጡት መግለጫ ከሀገሪቱ በርካታ ገንዘብ መውሰዳቸው በስፋት እንደሚወራ ጠቅሰው ይህ ግን ፍጹም ሐሰት ነው ብለዋል። የታሊባንን ወደ ካቡል መገስገስ ተከትሎ ከሀገራቸው የሸሹት የአፍጋኒስታን የቀድሞ ፕሬዝዳንት አሽረፍ ጋኒ የት ሀገር እንደሄዱ እስከ ትላንት ድረስ ያነጋግር የነበረ ሲሆን በመጨረሻ የተባበሩት አረብ ኤምሬትስ አሽረፍ ጋኒ ከእኔ ዘንድ ናቸው ብላለች። አሽረፍ ጋኒ ካቡልን የለቀቁት ታሊባኖች ካቡል መግባታቸው እንደተሰማ በሰዓታት ውስጥ ባለፈው እሁድ ነበር። የኤምሬትስ የውጭ ጉዳይ ሚኒስትር አሽረፍ ጋኒ እና ቤተሰባቸውን በእንግድነት የተቀበለው በሰብአዊነት ምክንያት ነው ሲል መግለጫ አውጥቷል። አገራቸውን በክፉ ጊዜ በዚያ ፍነጥለው መሄዳቸው አሽረፍ ጋኒን ለከፍተኛ ትችት ዳርጓቸው ቆይቷል። ትላንት ረቡዕ የቪዲዮ መግለጫ የሰጡት አሽረፍ ጋኒ ግን እኔ ቶሎ አገሪቱን ጥዬ ባልሄድ ኖሮ በካቡል ደም ይፈስ ነበር ሲሉ ተናግረዋል። አክለውም ለጊዜው ኤምሬትስ ነው ያለሁት፣ ደም መፋሰስ እንዲቆም በሚል ነው ወደዚህ የመጣሁት። አሁን ንግግር ጀምረናል። ወደ አፍጋኒስታን የምመለስበትን ሁኔታ ለማመቻቸት እየተነጋገርኩ እገኛለሁ ብለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45.04 ብር ተገዝቶ በ45.95 ብር ሲሸጥ ውሏል። አንድ ዩሮ በ52.78 ብር ሲገዛ በ53.83 ብር ተሽጧል። የእንግሊዝ ፓውንድ በበኩሉ በ59.70 ብር ተገዝቶ በ60.35 ብር ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11.08 ብር፣ መሸጫው ደግሞ 11.31 ብር ነበር። የሳውዲ ሪያል 10.85 ብር ተገዝቶ በ11.07 ብር ተሽጧል። የኩዌት ዲናር መግዣው 142.71 ብር፣ መሸጫው ደግሞ 145.57 ብር እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።